የእግዚአብሔር ሰው ካይምሮ በላይ የሆነ ነገር ሆኗል። ምንድን ነው የሆነው? ሆኖ ማያቅ ነገር ሆኗል። እሺ ሆኖ የማያቅ ነገር ሆኗል ወይ? እሺ ቤተፋጌ አፈሩ ተጸልዮበት እሺ ማጸን ሌላቸው ልጅ ወልደዋል። በደንብ ስሙ። ውሃ ጠጥቶ የተጸለየበት የሞተ ተነስተዋል። ዘይት ተጠቅሞ የተጸለየበት ካንሰር ተፈውሷል። ፍሬ በልጦ ብዙዎች ወልደዋል። ትክክል። ወንድሜና እህቴ ግን በተለየ ነገር ነው። እሺ ከየት ነው የመጡት? ከሻኪሶ ነው የመጡት። ቅጠል በልተው ከሰባት ዓመት በኋላ አርግዛ መታለች። ይሄ ነው ቅጠል። ቅጠል ማለት ይሄ ነው። ቆላሳያችሁ ይሄንን በልተን ነው። ልክ ነኝ? አዎ። የእግዚአብሔር ሰው ወንድማችን ቃቆሽ ይባላል። እሺ እህታችን ሳራ ትባላለች። ሻኪሶ ነው የሚኖሩት። ሻኪሶ የሚባል አገር ከዛ ለሰባት ዓመት መውለድ አይችሉም። በዚህ ኬዝ መሃል ላይ የሆነ ነገር ተፈጥሯል። እንደገና ሪዩናይት አንዱ ነው። ከዛ ወንድማችን ቃቆሽ ግንቦት 1/2014 ነው። ግንቦት 1/2014 አዋሳ መጡ። ነቢይ መስፍን ጋር ሄዳለው እግዚአብሔር አምላክ በእኔ ህይወት እዛ ታምራት ይሰራል ብሎ ከውድ ባለቤቱ ጋር ተያይዘው መጡ። ተያይዘው ሲመጡ አንተ አልነበርክም። በዛ የሚያገለግለው ሌላ ሰው ነው። ነቢዩ የለማ። ነቢዩ ባይኖር ሰዎች ከዚህ አፈር ወስደው ታምሮ ትሆነልኝ ሲሉ ሰምቻለሁ። ለእኔ ግን አለ ባልተለመደ መንገድ፣ በአዲስ መንገድ እግዚአብሔር አሰራሩ ልዩ ስለሆነ በልዩ መንገድ ይሰራልኛል አለ። ቤተ ክርስቲያናችን አዋሳ አጥቢያ ላይ የተፈጥሮ ዛፍ አለ። ቤተ ክርስቲያን ውስጥ ማለት ነው። አዋሳው ላይ ዛፍ አለ፣ የተፈጥሮ ዛፍ። ከዛ ላይ ቅጠል በጠሰና ኪሱ ውስጥ አድርጎ ራት በልተው ሲነሱ ነ ያላትና ሚሪንዳ ገዝቶ ብዙዎች በውሃ ታምራት ሆኖላቸዋል በዘይት ለእኔና ለአንቺ ግን በዚህ ነው ታምራት የሚሆነው ብያለ። ቅጠሉን እየቆረጥን በሚሪንዳ እያወራረዱ በሉ። ከዛ ምን ቢሆን ጥሩ ነው ስትሄድ ጸነሰች። ሻኪሶ ጓደኞቹ የሰፈር ሰው ጉድ አሉ። በቃ ምንድን ነው ሲሉ ይህን ታምራትማ እዚህ አልነግራችሁም፣ በቴሌቪዥን ሄጄ ሳወራ ትሰሙኛላችሁ ብሎ ለምስክርነት መጥተዋል። ከቤተ ክርስቲያኒቱ ቅጥር ግቢ ውስጥ ብዙ ዛፍ አለ። የመጣችሁ ሰዎች መቼ ነው የመጡት? ግንቦት 1/2014 እዚህ አምስተኛውን ዙር እያደረግን አምስተኛ እዚህ ስድስትና ሰባት ነበር። አንተ ለዛ ምሽግ ገብተ ነበር። ስለዚህ ሐሙስ አልሄድክም አዋሳ። በዛ ፕሮግራም ላይ ተካፍለው ነቢዩ ከሌለ የነቢዩ አምላክ እንግዳ አሰራር በሕይወታችን ላይ ይሰራል። ባልተለመደ መንገድ ነው። የታለ እጅ ያለው ሰው ባካች ናስ መሽጠገብኩና ኔ በቅድሚያ ይህንን ጉባኤ ውስጥ ያለውን ሰው አንድ ነገር ልበል። እዚህ ጉባኤ ውስጥ የረገጣችሁ በጠቅላላ ያው እግዚአብሔር ወረፋ ሲዞ ተራ በተራ ጥያቄያችንን ልመልስ ነው እንጂ ለሁላችሁም የረገጣችሁ ቀን ሆኗል። ከቤቱ ስትወጡ የመጣችሁበት ነገር ተሳክቷል። እዚህ ቤት ከረገጣችሁ እግዚአብሔር ይችላል። በጣም ድንቅ ነገር ነው የሆነው። 7 ዓመት ያህል ልጅ የለንም ነበረ እና በዚህ መሀል በጣም ብዙ ቻሌንጆች አሉ። በቤተሰብ ደረጃ ወደ ፍቺ ሁሉ ሄዶ ነበር ይሄ ትዳር ማለት ነው የእናንተ። አዎ። ልክ አሁን ወደዚህ ልንመጣ አካባቢ ከባድ ነገር በመሀከላችን ክፍተት ተፈጥሮ ቢያንስ ለአምስት ወር ያህል ማለት ነው ተራርቀን ነበር። እሷም ቤተሰብ ጋር ሆና አይችሉም፣ አንተም አትችልም፣ እሱ ችግር ያለበት ይላሉ። ያው የኔም ቤተሰቦች ደግሞ የሙሉት ነገር አለ። በዚህ መሀል እኛ ሳናስብ እግዚአብሔር እጁን ጣልቃ አስገባና ወደ መታረቅ መጣን። እንደመጣን ከዛም በፊት ግን በህልም እየመጣ የሆነ ውሃ ለእኔም ጠጣ ትለኛለ። በቃ መስፍኔ ጋር እንሂድና ይሄ ነገር ይሆንልናል ተባባል። ከየት ነው የመጣችሁት? ከሻኪሶ ነው የመጣ ነው። ቢያንስ ከሻኪሶም ደግሞ አንድ 10 ኪሎ ሜትር ትሆናለች። በዳኬሳ ይባላል። ወደዚህ ለመምጣት አስበን እያለ ቴሌቪዥን ፕሮግራም ስንከታተል ነቢዩ አዲስ አበባ ለመካኖች ሊጸልይ ወጥቷል፣ ሐዋሳ አይገኝም ተባለ። አምስተኛውን ዙር እዚህ መጥተሃል። እኛ ደግሞ አይ እሱ ባይኖርም ሐዋሳ ቸርች እንሄዳለን፣ አምላኩ የትም አይሄድም ይሰራል ብለን አምነን ተነስተን ከዛ መጣን። አንተ እዚህ መሆንን እያወቅም ማለት ነው። ከዛን ተነስተን መጣን። ልንመጣ ተዘጋጅተን ራሱ በሰዎች ቀላል አልተዋጋንም።
አትዱ እሱን አታገኙትም ካላገኛችሁት ትርጉም የለውም አሉን። እኛ ከዚ እምነት ነው ይዘምንነሳው በቃ ይሆንልናል እኛ ቸርቹስ ገብተን እግራችን ብቻ እንድረግጥ ይሄንን እድል ካገኘን ብቻ በቂ ነዋል። ከዛ ስንል እሺ ብቻ ከሆነ ሂዱ አሉን። ሂዱ ስሉን እኛ ከዛ ተነስተን መጣን ማለት ነው። ጉዞ ጀመር እኛ ዛይ ምን ገባቀን አንተ ከዛ ጸልየ ኮታል ማለት ነው። ከዛን ዛ ደረስን ቸርቹስ ገባን ጸሎት እየተደረገ ይያለ ጥግ አከባቢ ነው ቁጫል ነው ፊለፊት ነው በቃ እኔ የሆነ ነገር ወዳይ ምሮዬ መጣ አመንኩኝ። እኔ አሁን የሰው ልጅ ብዙ ምስክርነቶችንም ሳይ በውሃ በዘይት አፈሮስ ደው ይሁንላችኋል እኔ ደግሞ አዲስ ነገር ነው ዛሬ ማደርገው መምጣቴ ካልቀረ ኮራ ብዬ ነው አልኩኝና የተለመዱት ነገሮች አላርግም ብዬ ሰው እየጸለየ ያለ አይኔ ይቀበዘበዛል ቸርች ውስጥ ማለት ነው። ምንም ማነሳው ምጨብጠው ነገር አጣው ቸርች ውስጥ። ከዛ እሷም አታየኝም ነበር ቀናስል እንደ ድንገት ግራና ቀኝ ላይ የቸርቹ ግራና ቀኝ ላይ የተቀመጡ ዛፎች አሉ ኖርማል ዛፎች ማለት ነው። ከዛ እነዛ ዛፎችን አየውኝና ብሩክ የሚባል አገልጋይ አለ መሳሪያ ጀስት የማረገው ጠጋልኩኝና አቤ ወይ ከነዚህ ቅጠሎች ላይ ሁለት ቅጠል ብቻ በጥሰስ ጠኝ አልኩት። ምን ልታረግ ነው አለኝ። አይ ስጠኝ ስለፈለኩ ነው አልኩት። እዛ ጋር ተመልሼ እቀመጣለሁ አምጣና ስጠኝ አልኩት። ከዛን እሺ አለኝ። ሲሰጠኝ እሷ ታይም ኪሴውስ ከተትኩኝና ቁጭ አልኩኝ። ከዛ ና አልኩት ስልክ ቁጥርን ስጠኝ አልኩት። ለምን አለኝ። ምስክርነት ስለመጣ ስጠኝ አልኩት። እሺ እሱም ገርሞት እሺ አለና ስልኩን አውጥቶ ሰጠኝ። ስልኩን ያስኩኝ ሆቴል ነበር አልጋ ያዝ ነው ገባና እዛ ተኛን። ልክ ልንተኛ ስንል ከኪሴውስ እሷ አላየችም ነበር እስካሁን ድረስ ከኪሴውስ አወጣው ማለት ነው ቅጠሉን ሁለቱን ቅጠል አንቺ አልኳት። ወይ በቃ ለኛ የመው መዳኒት ይዤ መጥቻለሁ ለሷ ነው ምነግራት ምታድሩበት ሩም ሄዳችሁ ሩም ውስጥ ከገባን በኋላ ማለት ነው ጉድ ነው። እሺ ከዛን ለኛ የመው መዳኒት ይዤ መጥቻለሁ በእምነት ትበያለሽ ምን ቆይበት ሐሙስም ምን ተጠብቅበት ፕሮግራም የለም ስለዚህ ወጣን መሄድ ብቻ ነው አልኳት። ምንድነው ያመጣው አለች። ምሪንዳ አዘስኩኝና ከሆቴል እንኪ አንድ ምሪንዳ ያጂ አልኳትና ለኔም አንድ ምሪንዳ ያስኩኝና በላን ቀጠሉን ድብና አርገን ሆቴል ውስጥ አዛው አቤት የታለሽ ቤት። እሺ ቢገልስ አለች። እግዚአብሔር በዚህ ሙቱ ካለ እንሞታለን እግዚአብሔር በዚህ አገኙ ካለ እናገኛለን ሚገልም ከሆነ ይግደለ ከዚህ በላይ ከሰው ስድብ በላይ መሞት የለም። በጣም እንደምነግራችሁ አይደል ከባድ ነው። ምናልባት ችግር ያለባችሁ ሰው ልታቆት ይችላልላችሁ በጣም ስድብ አለው። እንደ ችሎታ አርገው መውለድን የምቆጥሩ ሰዎች ስላሉ እንደማትችል አርገው ነው የማምኑት። ስለዚህ ከባድ ነው በእምነት ቢያልኳት ከገደለንም ይግደለን። ከዛ በላና የተሳሳቀን ተኛን ጧት ኬት ቆርጣን ወጣን ወደ ሻክሱ ማለት ነው ወጣን። ከዛ በወሩ ስንጠብቅ የለም ከብራዘር ባለቤት ጋራ ይሄ ነገር ወራ አለፈው ሆነላችሁ እንደሄዳችሁበት ተባባሉ ማን እሷና የብራዘር ባለቤት ማለት ነው። ከዛ ሲባባሉ ጠሩና ነገሩኝ ነገሩ እኮ ወራ አለፈው አሉኝ። እናንተ አላመናችሁም እምነት የላችሁም ማለት ነው። እኔ አመኛለሁ መጀመሪያውኑ ከዚህ ቤት ሶጣ አመኘ ነው ወጣው። ቼክ ብታረጉ አርጉ ባታረጉ አታርጉ እናንተ ደስ ብላችሁ እንኳን ደስ አይለኝ ለምን እንደሆነ አቃለሁ እኔ ውስጤ ነግሮኛል። ሄዱ ታየች ስትታይ እርጉዝናት ወይ የታል እጅ ያለው ሰው እጅ ያለው ሰው እስኪ እጃችሁ ከፍ አርጉና ያድናል ይታደጋል በሏል። የመጨረሻ በወር ሄዳ ነው ቼክ ያረጋችሁ? አዎ በወር ከአስር ቀን ምናምን ቼክ ስታረግ አለ። ኦ ማይ ጋድ እኔ ጀንጭኛ አልጸለይኩ እጅን አልጻንክም ወለጂ 4 አመት ነው 4 አመት ያልወለደች ያክስቴ ልጅ ናት ቃል ብቻ አውጣበል ይሆናል። እዚህ ቤት ሰው በአፈሮስ በዋውስ ተጠርበልቶ ወልዶ የመጣው ግቢ ውስጥ ያለ ሊሆን ሊታመን የማይችል ነገር እየወሰዱ ሰዎች ካንሰር ተፈውሶ ኤችአይቪ ተፈውሶ የመጣው የነዚህ ሰዎች ደግሞ እስከዛሬ ከሆነው ነገር በላይ
ወጣ ያለ ለየት ያለ አንተ ቆይ ጎን ላይ ቆጭ ብሎ ያሉት ነው ሰርኩ ከመድረኩ ላይ አርተ የሚበቀል እኮ ነው ኖርማል የተፈጠረው ነው እረኛዬ አንተ የነረኛ የነሴ ተባቂ አንተ የማተኛ ኦ በኮራል ባንተ ባንተ መካለ በምን አሰጋ አን የስን ጦርናት ወደ አራተኛው ሬደክ ኢየሱስ ወሃውስ አልፎ ፈውሷል ስሙን እኮ ነው አሁን እዚህ ላይ መጣራው ስሙ እኮ ነው የሚፈውሰው እዚህ ፖርቱጋል ውስጥ የሚጠራ አንድ ስም አለ ከስሞች ሁሉ ምን የሚል እሱም ኢየሱስ ነው በሉስ ምን ትላለ በዚህ አሁን እዚህ ቤት ላሉት ምን ትላለስ እኔ ባይ ዘ ወይ ልጅ ለማግኘት ጠንቋይ ቤትም ሄጃለሁ አ ጠንቋይ ቤትም ሄጃለሁ ለልጅ ብለ ለልጅ ብለን ማለት ነው ጭንቀት ነው ማለት በጣም አስቸጋሪ ነው ነገሩ አዳር ከበሮ የሚመቱበት ጠንቋይ ቤትም ሄጃር ያለው በእውነት እኔ አንድ ነገር ልንገራችሁ ምናልባት እግዚአብሔር እኮ ሙከራ ስታርጉ ብዙ አይነት ሙከራ የምትሞክሩ ሰዎች አላችሁ እግራችሁ ብዙ ቦታ ይመረግጣላችሁ ከዛ ሐሳብ ወጣችሁ ያንን ነገር አስቀምጣችሁ ወደ እግዚአብሔር ቤት ከመጣችሁ ሐሳባችሁን እዚህ ላይ እግዚአብሔር ላይ ጣሉ እንጂ እግራችሁ ለቦታ አይርገጥ አምናችሁ ከመጣችሁ ይሆናል በቃ እኔ ምለው ይሄን ነው እመኑ እመኑ በተፋገ እግራችሁ ከረገጠ ይሆናል እዚህ መጣችሁ እግራችሁ አይምሯችሁ ሌላ ቦታ ያሉ ሰዎች ተሰብሰቡ በእግዚአብሔር መኑ ነው የምለው እግዚአብሔር ይሰራል ቆይ አንድ ጥያቄ ልጠይቅ ይሄ ከበሮ የሚመቱበት አንተም ከበሮ መታስ እንዴት አረክ አኛ በቃ ልጅ ለማግኘት ስንል ያላረግነው ነገር የለም ከአንድ ሙለ ቦታ ነው ያለው በጣም የሚገርም ነገር ነው እስከዛሬ ለኔ ይገርመኛል እና እዛ ቦታ ላይ ምን አለ ጠንቃዩ በቃ ትወልዳላችሁ ታገኛላችሁ ይላሉ ምን ያው ነገር የለም ከሶስት ወር በኋላ በቃ ተሸክ ባይ ዘ ወይ በዚህ ነገር ሁለት አመት ፈጀን እየተከታተል እንዴት ነው የኛ ነገር የዛሬ 3 ወር እንጠብቃለን በጨረሻ ላይ ያው አልችልም በቃ ሙከራዬ በቃ እግዚአብሔር እንደምታርገኝ አርገኝ እጄን አላስገባም ብዬ ማለት ነው ወደ ጌታ ከመጣሁኝ ቆዩ ቢያንስ አንድ ሁለት አመት ሆኖኛል ከዛም በኋላ አልችልም ብዬ ራሴ ለእግዚአብሔር ከሰጠው በቀን ጀምሮ እኔ ነገር መሰራት ተጀመረ እግዚአብሔር ለጌታ ለኢየሱስ እልልታ ጅብጨባ እግዚአብሔር ጣልቃ የገባው የዛን ቀን ነው አልችልም ያልኩ ቀን ነው ይስ አዮ ያሃኪምን ችሎታ የጠንቋይን ችሎታ በቃ ብላቹ ወደምችለው እግዚአብሔር የመጣቹ ቀን ነገራቹ አንድ ብሎ ይጀምራል እመኝ 144 ቦታ ይረገሹ ተዩና እዚህ ቤት ያለውን እግዚአብሔርን የነን ነገር መንታርጎ ወንድ አርጎ ሴት አርጎ ይሰጠኛል ሰጥቶም እጄ ላይ ያስረክባል የሚል ጮሆ አሜን ይበላይ እሺ እሷን እንስማት እግዚአብሔር ብዙ ነገር ነው አሳልፎን ብዙ ነገር ነው ያደረገልን ለሁሉም ነገር እግዚአብሔር ስሙ ይባረክ አሜን እግዚአብሔር ይባረክ አሜን እግዚአብሔር ማህደራው ይባረክ አሜን እግዚአብሔር ሁሌ ልዩ ነው አሜን እግዚአብሔር ይባረክና እኔ የመጨረሻ ቀን ከዛ ስንወጣ የመጨረሻ ጸሎት ነው ጸለይኩኝ አምላኬ ሆይ እኔ ማለቅሰው ከዛሬ ቀን ጀምሬ ደስታዬን አይቼ ነው ማለቅሰው እንጂ አምላኬ ሆይ ከንግዲህ ወዲህ አመታትን እየቆጠርኩ ሀዘን ልቤን እየሰበረ ለሰው ቃል አሳልፌ አትስጠኝ እኔም የፈጠርከኝ አንተ ከሆንክ ለክብር አቆመኝ ብዬ ተወራርጄ ከቤቴ ወጣሁኝ እንዳልኩኝም አላሳፍረኝም እግዚአብሔር አምላክ አላዋረደኝም በክብሩ ለክብሩ አቆመኛል አመስግኑልኝ ለጌታ ለኢየሱስ ቅጠሉን ግን በልተሽ ቅጠሉን እሱ ሲወስድም አላየውም ተንበርክከን በወቅቱ ጸሎት ላይ ነበርን ቸርች ውስጥ እሱ ከማል ተነስተ ነው ያንን ቅጠል ቆርጦ አላየውም ነበር ወደ ማደራችን ስንገባ ነው የነገረኝ ይሄ ነገር በጓዳንስ ቢያልኩት በነሞትም ድሮም የሶምላስ ገለናል እግዚአብሔር በዚህ ቅጠል ያድነናልና አትጠራጠሪ ቢያለኝ
እንዳይምናት ይሁንል ይሁንልንና እኔ ማምኛለሁ ባላለሁ አልኩኝ። ከዛን ቀርጥፈን በመርንዳ አባልተን እግዚአብሔር ያደረገልን ለጌታ ለኢየሱስ ሴት ልጅ ተወልዳለች። አሁን ስንት ወርሽ ነው? እኔ አራት ወር እኔ ይዣለሁ። ያው አራት ወርን ጨርሼ ያው ወደ አምስት ልገባ ቀናት ይቀሩኛል። ወጃችሁ ዘርጉና ባርኳቸው። ሲ እግዚአብሔር ይባርካችሁ በላች። ሚቀጥለው አመት በሉስ ልጅ ወልዳችሁ በሰላም እዚህ ቤት ተመለሱ። አሜን። ተባረኩ። አጨብጭው ለጌታ ለኢየሱስ።